ሰላም ጤና ይስጥልኝ ወደ እኔ የተከበራችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ሂስትሪ ዩኒት 5 ግሎባል ኤንድ ሪጂናል ዴቨሎፕመንት ሲንስ 1945 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሁለተኛ ክፍል እንመማራለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ሲደርሱ ማስታወቂያ እንዲደርሳችሁ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። በተረፈ አብራችሁ ይቆዩ። መልካም ቆይታ። So guys, የዛሬው ቶፒካችን የሚሆነው እንግዲህ the rise of superpowers and the beginning of the cold war የሚል ቶፒክ ይኖረናል ማለት ነው። በዚህ ርዕሰ ጉዳይ እየተማርን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። የባለፈውን ክላስ ለማስታወስ ያክል እንግዲህ በፓርት 1 ስለ ዩናይትድ ኔሽን ኦርጋናይዜሽን ፎርሜሽኑ ምን ይመስል ነበረ፣ ፕሪንሲፕሉ፣ ሚሽኑ፣ ጎሉ ምንድነው የሚሉ ነገሮችን ለማየት ችለን ነበር ማለት ነው። በፓርት 1 እንግዲህ ዩናይትድ ኔሽን የተመሰረተው የሁለተኛ ዓለም ጦርነት ካበቃ በኋላ በ1945 ነው ማለት ነው። የመጀመሪያ ዓለም ጦርነት እንዳበቃ እንግዲህ ሊግ ኦፍ ኔሽን የሚባል ዓለም አቀፋዊ ድርጅት ተቋቁሞ ነበረ። ነገር ግን ስራውን በአግባቡ መስራት ስላልቻለ የሁለተኛ ዓለም ጦርነት ሊከሰት ችሏል ማለት ነው። ከዛ በኋላ ዩናይትድ ኔሽን ኦርጋናይዜሽን የተባለ ድርጅት ወይም የተባበሩ መንግስታት ድርጅት የሚባል ድርጅት በ51 ሀገሮች ሊመሰረት ችሏል ማለት ነው። እና የዳይስ 193 የሚደርሱ ሜምበር ስቴቶች አሉት ማለት ነው። ወደ 193 የሚደርሱ ሀገሮች የዩናይትድ ኔሽን ኦርጋናይዜሽን አባል ሀገራት ናቸው ማለት ነው። እንግዲህ የድርጅት ወደ 6 የሚደርሱ ኦርጋኖች እንዳሉት አይተናል። እንግዲህ እነዚህ ስድስቶች የመጀመሪያው ጀነራል አሰምብሊ የሚባል አለ፣ ሁለተኛ ሴኩሪቲ ካውንስል፣ ሶስተኛ ዘ ሴክሬታሪት፣ አራተኛ ደግሞ ዘ ትረስትሺፕ ካውንስል የሚባል፣ አምስተኛ ደግሞ ኢንተርናሽናል ኮርት ኦፍ ጀስቲስ የሚባል ኦርጋን አለ። እንዲሁም በመጨረሻ ዘ ኢኮኖሚክ ኤንድ ሶሻል ካውንስል የሚባል ስድስተኛ ኦርጋን አለው ማለት ነው። ይሄ ዩናይትድ ኔሽን ኦርጋናይዜሽን የሚባለው ድርጅት ማለት ነው። ናይዳይስ እንግዲህ አሁን ላይ የተለያዩ ዓለም አቀፋዊ ጉዳዮችን በመፍታት በሀገሮች መካከል ሰላም፣ አንድነት፣ መተሳሰብ እንዲኖር እየሰራ ይገኛል ማለት ነው ጋይስ። በዛሬው ዕለት ደግሞ የምናየው the rise of super powers and the beginning of cold war በሚል ቶፒክ ይሆናል ማለት ነው። ኦኬ እዚህ ጋር እንግዲህ መጀመሪያ ላይ የምናገኘው the US or the United States Soviet Russia relation during the second world war በሁለተኛ ዓለም ጦርነት የአሜሪካና የራሺያ ሪሌሽንሺፕ ወይም ግንኙነት ምን ይመስል ነበር የሚለውን በማየት እንጀምራለን ማለት ነው። Tension between the Soviet Union and the Western power increased from 1945 to 1947 በ1945 እና ወይም ከ1945 ጀምሮ እስከ 1947 ድረስ በሶቪየት ዩኒየን ወይም በራሺያ እና በምዕራባውያን መካከል ከፍተኛ የሆነ ውጥረት ነግሶ ነበር። Especially when Stalin's plan to consolidate the Soviet control of the Central and Eastern Europe becomes manifestly clear in Potsdam, Yalta and Tehran. እንግዲህ በዋናነት ራሺያ ሴንትራሉንና ምስራቁን የዩሮፕ ክፍል ለመቆጣጠር ስፔሻሊ ፖትስዳም እና ያለታ እንዲሁም ታራን በግልጽ አውቀውታል ማለት ነው። ኦኬ የስታሊንን ፕላን ሴንትራሉና ኢስተርን ዩሮፕን ለማጠቃለል ያቀደውን እቅድ እነዚህ ቦታዎች እዚህ ጋር የተጠቀሱት ነገሮች ለምሳሌ ፖትስዳም፣ ያለታ ኤንድ ታራን የሚባሉ ቦታዎች በቃ ክሊር በሆነ ወይ ወይም ግልጽ በሆነ ወይ ለማወቅ ችለዋል ማለት ነው። ስታሊን ማለት እዚህ ጋር የሶቪየት ዩኒየን ሊደር ነው ወይም መሪ ነው ማለት ነው። So the second world war resulted in the emergence of two superpower በዋናነት እንግዲህ በዓለማችን ላይ የሁለተኛ ዓለም ጦርነት ካበቃ በኋላ ሁለት ሀያላን ሀገራት ተመስርተዋል። እነሱም the USA that means the United States of America, okay, USA and the USSR or Union of Soviet Socialist Republic or simply ናይዳይስ ራሺያ ምንላት ማለት ነው። እንግዲህ እነዚህ ሱፐር ፓወር የሚባሉት ወይም ሀያላን ሀገራት የሚባሉት ራሺያ ማለት the largest country in the world ነው። በዓለማችን ላይ በጣም ትልቁ የሚባለው ሀገር ራሺያ ነው። and USA ወይም አሜሪካ የምትባለው ደግሞ the third most largest country in the world ነው። በዓለማችን ላይ ሶስተኛው ትልቁ ግዙፍ ሀገር ዩናይትድ ስቴትስ ኦፍ አሜሪካ ነው። እነዚህ ሁለት ሀገሮች የዓለማችን ሀያላን ሀገሮች ሆነው ከሁለተኛ ዓለም ጦርነት በኋላ ሊፈጠሩ ችለዋል ወይም ኢመርጅ ሊያደርጉ ችለዋል ማለት ነው። The United States was solely superpower that possesses the atomic weapon at that time. After bombarding Hiroshima and Nagasaki in August 1945. እንግዲህ በሰዓቱ USA ወይም ዩናይትድ ስቴትስ ወይም አሜሪካ ብቸኛዋ ሀያላን ሀገር ነበረች። ምክንያቱም ለብቻው አቶሚክ ቦምብ ወይም አቶሚክ ዊፐን የነበራት ሀገር ስለነበረች ስፔሻሊ
የጃፓንን ሁለቱን ከተሞች ሂሮሺማ እና ናጋሳኪን በኦገስት 1945 ከመታች በኋላ የዓለማችን ብቸኛዋ ሱፐር ፓወር ወይም ሀያላን ሀገር ለመሆን ችላ ነበር ማለት ነው። The American economy was strong and healthy during that time. በዛ ጊዜ እንግዲህ የአሜሪካን ኢኮኖሚ በጣም ጠንካራና ጤናማ የነበረ ኢኮኖሚ ነበር የነበራት። በዛ ምክንያት the sole super power ወይም ብቸኛዋ ሀያላን ሀገር ለመሆን ችላ ነበር during that time. The United States strengthened its military and political influence in Europe and Asian Pacific region, consolidating its status as a leading world power. በዛ ሰዓት እንግዲህ USA ወይም ዩናይትድ ስቴትስ ኦፍ አሜሪካ የሚሊታሪ ዘርፉን ሊሆን ይችላል ወር የፖለቲካ ተጽዕኖን ሊሆን ይችላል በአውሮፓ ላይ እንዲሁም በኤዥያ ፓሲፊክ ሪጅን አካባቢ ላይ በከፍተኛ ሁኔታ አጠናክራና አሻሽላ የተገኘችበት ሰዓት ነበረ። በዛ ምክንያት አቋሟን ወይም ስታተሷን ኮንሶሊዴት በማድረግ የዓለማችን ሊዲንግ ወርልድ ፓወር እንድትሆን አድርጓታል ማለት ነው። ኦኬ The Soviet Union economy was seriously affected by the war. በሌላ በኩል እንግዲህ አሜሪካን በዚህ ወይ ካየን ኢኮኖሚዋን የፖለቲካ ተጽዕኖዋን በዚህ ወይ ካየን የሶቪየት ዩኒየንን ወይም የራሺያን ኢኮኖሚ ስናይ ደግሞ በጦርነቱ በከፍተኛ ሁኔታ ተጠቅቶ የነበረበት ወይም አፌክትድ ሆኖ የነበረበት ጊዜ ነበር። The Soviet Union suffered a huge loss including 20 million deaths and heavy damage to industrial and agricultural during the World War II. በሁለተኛ የዓለም ጦርነት እንግዲህ ራሺያ በከፍተኛ ሁኔታ በጦርነቱ የተጠቃችበት ጊዜ ነበር። ስፔሻሊ ብዙ ኢንዱስትሪዎች ወደሙበት ትላልቅ የሚባሉ ኢንዱስትሪዎች including 20 million deaths ወይም ወደ 20 ሚሊዮን የሚደርሱ ህዝቦቿንም በዚህ ጦርነት ያጣችበት ሁኔታ ተፈጥሮ ነበር። Joseph Stalin wanted to protect the USSR from further attack by establishing a satellite nations that were sympathetic and allies to the communism along its western border. ጆሴፍ ስታሊን የተባለ በታይሙ የዩኤስኤስአር መሪ የነበረ ነው ወይም ሊደር ነበር። እናም ይቺ ሀገር ድጋሚ አታክ እንዳትደረግ ሳተላይት ኔሽኖችን ስታብሊሽ በማድረግ ስፔሻሊ ሳይምፓቲክ ወይም አጋዥ ወይም ምንድነው የሚባለው ለዩኤስኤስአር ወይም ለራሺያ የራሺያን ሐሳብ የሚቀበሉ ወይም ከነሱ ጎን የሚሆኑ እና አላይስ ወይም አንድነትን የሚፈጥሩ የኮሚኒስት ኔሽኖችን ስፔሻሊ በዌስተርን ቦርደር ወይም በምዕራቡ ድንበር በኩል ቢውልት በማድረግ ወይም ስታብሊሽ በማድረግ ድጋሚ ራሺያ እንዳትጎዳ ወይም ሰፈርድ እንዳትሆን ፕሮቴክት የማድረግ ስራ ሰርቶ ነበረ። ማን? ጆሴፍ ስታሊን የራሺያው ሊደር ማለት ነው። In 1944 and 45, the Soviet Red Army liberated and occupied Poland, Romania, Bulgaria, and Hungary. በ1944 እና 45 ሶቪየት ሬድ አርሚ የተባለ አርሚ ወይም የጦር ኃይል እዚህ ጋር የተቀመጡ ሀገሮችን እነ ፖላንድን፣ ሮማኒያ፣ ቡልጋሪያ እና ሃንጋሪን ነፃ በማውጣት ወይም ላይብሬት በማድረግ ራሱ ኦኮፓይድ አደረጋቸው ወይም ያዛቸው ማለት ነው። ኦኬ ላይብሬትድ አድርጎ ኦኮፓይ ማድረግ መቼ? in 1944 and 45 በሁለቱ ዓመት ውስጥ ማለት ነው። ኦኬ the Soviets established a communist regime in these countries. በእነዚህ ሀገራት እንግዲህ በፖላንድ ላይ፣ በሮማኒያ፣ በቡልጋሪያ እና በሃንጋሪ ምን አይነት መንግስትን ስታብሊሽ አደረገች ራሺያ ወይም ሶቪየት? ኮሚኒስት ሪጅም። ኦኬ ኮሚኒስት ሪጅም በእነዚህ ሀገሮች ላይ ፎርም ማድረግ ቻለች ማለት ነው። In these Eastern European countries, the Allies desired free election. ተመልከቱ in these Eastern European country በኢስተርኑ በኩል ደግሞ ምን ፍላጎት አደረ ይላል? The Allies desired free election. free የሆነ election እንዲኖር ፍላጎት አላቸው። However, around 1948, the Soviet Union was able to crush opposing groups and completely subjugate East Europe countries to the Communist Party. ምንም እንኳ በኢስተርን ዩሮፕ ካንትሪዎች ላይ ዴሞክራቲክ የሆነ ኢሌክሽን ወይም ፍሪ የሆነ ኢሌክሽን እንዲኖር ፍላጎት ቢኖርም እንኳ በ1948 አካባቢ ሶቪየት ዩኒየን እነዚህ ራሺያን ኦፖዝ የሚያደርጉ ግሩፖች ኮምፕሊትሊ ሰብጁጌት ሆኑ ወይም ባጭሩ በራሺያ ክራሽ ሆኑ ማለት ነው። ከዛም ኮሚኒስት ፓርቲን እንዲቀላቀሉ ተደረጉ ማለት ነው። The countries of the Western Europe were known as the European People's Democrats.
ኦኬ ምን ይባላሉ? በኢስተርን በኩል ያሉት ወይም ፍሪ ኢሌክሽን እንዲኖር የሚፈልጉት ዩሮፒያን ፒፕልስ ዲሞክራሲስ ወይም ደግሞ ሶቪየት ሳተላይት ስቴት ይባላሉ። ሶቪየት ሳተላይት ስቴት ወይም ዩሮፒያን ፒፕልስ ዴሞክራሲ ተብሎ ይጠራሉ ማለት ነው። They were under a heavy political, economic and military influence or control of the Soviet ራሽያ። ባጭሩ እነዚህ እንግዲህ ሳተላይት ስቴቶች የሚባሉት በከፍተኛ ሁኔታ በፖለቲካም ሊሆን ይችላል፣ በኢኮኖሚ በሚሊታሪም በኩል በራሽያ ከፍተኛ የሆነ ኢንፍሉዌንስ ወይም ተጽዕኖ የደረሰባቸው ስቴቶች ናቸው ማለት ነው ጋይስ። The political, military and ideological barrier erected by the Soviet Union after the World War II, to seal off itself and its satellite state from open contact with a West and other non-communist area, also known as or was known as Iron Curtain ይባላሉ። እነዚህ እነማን ናቸው? ፖለቲካል ሚሊታሪ and ideological barrier erected by the Soviet Union after the World War II to seal off itself and its satellite state from open contact with the West and other non-communist area was known as Iron Curtain የሚባሉት ስቴቶች እነማን ናቸው? የራሽያን አይዲዮሎጂ፣ የራሽያ ሚሊታሪ፣ የራሽያን ፖለቲካ የማይቀበሉ አገሮች ምን ይባላሉ? አይረን ኩርቴን ወይም ደግሞ ነን ኮሚኒስት ኤሪያዎች ናቸው። አይረን ኩርቴን ተብሎ የሚጠሩት ማለት ነው። The term was coined by the Winston Churchill in 1946 during his speech in Fulton, Missouri. እንግዲህ እዚህ ቦታ ላይ ፉልተን ሚሶሪ ከተባለ ቦታ ላይ ዊንስተን ቸርችል የተባለው የግሬት ብሪቴን ፕራይም ሚኒስቴር ማለት ነው በ1946 ከተናገረው ንግግር የተወሰደ ነው። አይረን ኩርቴን የሚባል ስያሜ የተሰጣቸው ማለት ነው። እነዚህ ከኮሙኒስት ወይም ከኮሙኒስት አይዲዮሎጂ ውጪ የሆኑት ወይም ነን ኮሙኒስት የሚባሉ ኤሪያዎች አይረን ኩርቴን የተባሉት በማን ነው? በቸርችል ንግግር ነው። It was an imaginary political boundary dividing Europe into two separate areas from the end of the World War II in 1945 until the end of the Cold War in 1991. እንግዲህ ይህ ስያሜ የተሰጣቸው የሁለተኛ ዓለም ጦርነት ካበቃ ጊዜ ጀምሮ ከ1945 እስከ ኮልድ ዋር ማብቂያ እስከ 1991 ድረስ እንደ ባሪየር ወይም እንደ ብሎክ ወይም እንደ ባውንደሪ በማንና በማን በኢስተርኑና በዌስተርኑ መካከል ዌስተርኑ ኢስተርኑ ኦልሬዲ የራሽያ ኢንፍሉዌንስ ተቀባይ ነው ወይም ተጽዕኖ ተቀባይ ስለሆነ ከራሽያ ጋር በመቀላቀል ሳተላይት ስቴት የሚባል ስያሜ ተሰጥቶት ኮሙኒስት ሆኗል ኦልሬዲ። በዌስተርን በኩል ያሉት ግን ነን ኮሙኒስት ናቸው። ኦኬ በፖለቲካም በሚሊታሪም በአይዲዮሎጂም ከራሽያ ጋር ምንም አይነት ግንኙነት የላቸው። ስለዚህ እንግዲህ ኢማጂነሪ ባውንደሪ እንደሆነ ልናቅ ይገባናል ማለት ነው። እዚህ ጋር ማን አይረን ኩርቴን የምንለው ነገር ማለት ነው በኮሙኒስትና በነን ኮሙኒስት መካከል ያለው ባውንደሪ ነው ወይም ባሪየር ብለን እንወስደው ማለት ነው። ኦኬ እዚህ ላይ እንግዲህ ሀገሮችን የምትዋች ናቸው እነ ኢስት ጀርመኒ፣ እነ ፖላንድ፣ እነ ሲጆስሎቪካ፣ እነ ሃንጋሪ፣ ሮማኒያ፣ ቡልጋሪያ እዚህ አካባቢ ያሉት ከማን ጋራ የተጠጉ ናቸው ወይ የማንን ኢንፍሉዌንስ የተቀበሉ ናቸው? የዩኤስኤስአርን ወይም የራሽያ ኢንፍሉዌንስ ያደረባቸው ናቸው እነዚህ ማለት ነው። ከዛ እዚች ጋር ደግሞ ዌስት ጀርመን አለ፣ አውስትሪያ፣ ኢጣሊ ምናምን የሚባሉ አልባኒያ የሚባሉ ሀገሮች አሉ በነጩ በኩል። ይሄ ሬድ ከለር ወይም ድንበሩ ማለት ነው ቀይ መስመሩ አይረን ኩርቴን ይባላል። አይረን ኩርቴን ሲምፕሊ ቅድም ላይ ምንድን ያልኳችሁ ነን ኮሚኒስት የሆኑ ሀገሮች ሳይሆን ኢትስ ጀስት ኤ ባውንደሪ ወይም ኤ ባሪየር ነው ድንበር ነው በኮሚኒስት እና በነን ኮሚኒስት ሀገሮች መካከል ያለ እንደ አጥር ማለት ነው። እንደ አጥር ወይም ባውንደሪ ነው። ባጭሩ የራሽያን አይዲዮሎጂ አንቀበልም ብለው ድንበር ያበጁበት ነው ዌስተርኖች ማለት ነው። ኦኬ እስከ መቼ ድረስ ቆይቷል? ከሁለተኛ ዓለም ጦርነት በኋላ እስከ ኮልድ ዋር መጨረሻ እስከ 1991 ድረስ የቆየ ባውንደሪ ነው አይረን ኩርቴን። ስለዚህ አይረን ኩርቴን ኢማጂነሪ ላይን ዲቫይዲንግ ዩሮፕ ኢንቱ ቱ ፓርት ነው። ዩሮፕን በሁለት ክፍል የከፈለ ነው። አንደኛው ክፍል ወደ ራሽያ፣ አንደኛው ክፍል ደግሞ ወደ ዌስተርን ወደ ምዕራባውያን
የሄደ ክፍል ነው ማለት ነው። ስለዚህ ኢማጂነሪ ወይም ሐሳባዊ መስመር ነው ማለት ነው። ሌላው ጋይስ ኮልድ ዋር ካራክተሪስቲክስ ነው። የቀዝቃዛው ጦርነት መገለጫዎች ወይም እንትኖች ምንድናቸው? ባህሪያት የምንላቸው ነገሮች The Cold War was a continuing state of political conflict, military tension, proxy wars, and economic competition primarily between the Soviet Union and its allies. On the other hand, the USA and its Western allies of the other after the World War II. ኮልድ ዋር ወይም የቀዝቃዛው ጦርነት የምንለው እንግዲህ በሁለት ብሎክ የተከፈለ ነው። በራሽያ እና በዩኤስኤን በለው የራሽያ ደጋፊዎች ወይም አላይስ የሚባሉ አሉ ወይም ኮሚኒስት ስቴቶች ማለት ነው። ሌላኛው ብሎክ ደግሞ የዩኤስኤ ወይም አሜሪካን እና ዌስተርኖች ወይም ምዕራባውያን የሚባሉት የዩኤስኤ ደጋፊዎች ማለት ነው። ስለዚህ ሶቪየት ዩኒየን ከደጋፊዎቿ ጋር ወይም ኮሚኒስቱ ማህበረሰብ እና ዩኤስኤ እንዲሁም ዌስተርኖች ለምሳሌ እነ ፈረንሳይ እነ ብሪቴን ጣሊያን ምናምን የሚባሉት እነዚህ ወደ ምዕራቡ ክፍል ያሉ የአውሮፓ ሀገሮች በእነሱ መካከል ያለው ውጥረት ነው ኮልድ ዋር ወይም የቀዝቃዛው ጦርነት ምንለው። ስፔሻሊ ውጥረቱ በምንድን ነው ካል በፖለቲካል ኮንፍሊክት ወይም ፖለቲካዊ የሆነ ግጭት፣ ሚሊታሪ ቴንሽን ወይም የጦር ውጥረት ማለት ነው ባጭሩ። ፕሮክሲ ዋር ወር ይመስላል ግን ኢትስ ኖ ዋር አይደለም። የቃላት ጦርነትን በለው ፕሮፓጋንዳ ጀስት ድብድብ የሌለው ግን ጦርነት የሚመስል ማለት ነው። ከዛ በተጨማሪ ኢኮኖሚክ ኮምፒቲሽንም አለ። የኢኮኖሚ ውድድር ወይም ፍክክር በእነዚህ ሀገሮች መካከል ማለት ነው። እሱ ኮልድ ዋር ወይም ቀዝቃዛው ጦርነት ይባላል። It was called the Cold War because there was a large scale war directly between the two nations. በሁለቱ መካከል እንግዲህ ላርጅ ስኬል ዋር አለ። ላርጅ ስኬል ዋር ስንል እንግዲህ እንደ ሁለተኛ ዓለም ጦርነትና እንደ አንደኛ ዓለም ጦርነት ሳይሆን ጀስት ፖለቲካል የሆነ ኮንፍሊክት ውስጡ በሴራ የተተበተበ ነገር ግን ዳይሬክት ልክ እንደ ዓለም ጦርነት ትላልቅ መሳሪያዎችን አንስተው ግጥሚያ አልገጠሙም። ግን ጀስት የጦርነቱ ሊጀመር አይነት የሚያስመስል አይነት ነገር ነበር ወይም ውጥረቱ ላይክ ዳት ነው። እንደዛ ነበር የሚመስለው። ስፔሻሊ በሁለቱ ሀገሮች መካከል በራሽያ እና በዩኤስኤ መካከል ያለው ውጥረት ወይም ቴንሽን ኮልድ ዋር እንለዋለን። As they were significantly stronger than any other country, those two countries are generally referred to as the superpowers. እንግዲህ ከሌሎች ሀገሮች አንጻር ስናይ በጣም ስትሮንገር ስለሆኑ በሚሊታሪውም በፖለቲካውም በሁሉም ዘርፍ ስትሮንገር ስለሆኑ they are said to be superpower ወይም ሀያላን ሊባሉ ችሏል። The term Cold War becomes popular or got a wider currency in April 1947 when the journalist Walter Lippmann published a book of USA-Soviet tension entitled The Cold War. ኮልድ ዋር የሚለው ስያሜ በከፍተኛ ሁኔታ ፖፑላር ሆነው ወይም ታዋቂ ሆነው አንድ ዋልተር ሊፕማን የተባለ ጆርናሊስት ወይም ጋዜጠኛ በ1947 ዓመተ ምህረት the US Soviet tension ወይም ደግሞ ኮልድ ዋር የሚል መጽሐፍ ካሳተመ በኋላ ነው ማለት ነው። ከዛ በኋላ ኮልድ ዋር የሚለው ሐሳብ በሰፊው ሊታወቅ ችሏል ማለት ነው። There are different interpretation about the cause of the Cold War. የቀዝቃዛው ጦርነት ኮዝ እንግዲህ የተለያዩ አንደምታዎች አሉት ወይም የተለያዩ አገላለጾች ወይም ኢንተርፕሪቴሽኖች አሉት ይላል። The Western writer blame Russia. They said Stalin was trying to build up a Soviet empire. ምዕራባውያን ራይተር ወይም ጸሐፊውን ስናይ ራሽያ ነው ብሌም የሚያደርጉ ወይም የሚወቅሱት። ምክንያቱም ብለው ያስባሉ ስታሊን ወይም ጆሴፍ ስታሊን የሚባለው የራሽያው መሪ ሶቪየት ኤምፓየርን መገንባት ይፈልጋል። ያውም ዩሮፕን ሙሉ በሙሉ በማጠቃለል ማለት ነው። Other historian blame America, particularly President Truman, as a cause for the Cold War. ሌሎች የታሪክ አዋቂዎች ደግሞ እንደሚሉት ከሆነ ትሩማን ወይም የአሜሪካው ፕሬዚዳንት ትሩማን የተባለ ሰው ለኮልድ ዋር ወይም ለቀዝቃዛው ጦርነት መነሳት እንደ ምክንያት ተደርጎ ይወቀሳል። Recently, most historians argue that misunderstanding between the USA and the Soviet Russia leader was responsible for the beginning of the Cold War. አሁን ላይ ያሉት ግን ሪሰንትሊ ያሉ ሂስቶሪያን እንደሚገልጹት ከሆነ
በአሜሪካና በራሽያ መካከል ስፔሻሊ በመሪዎቻቸው መካከል ሚስ አንደርስታንዲንግ ነበረ ወይም እርስ በርስ ያለ መግባባት ነገር ነበረ። ይህ ያለ መግባባት ደግሞ የቀዝቃዛውን ጦርነት እንዲነሳ ወይም እንዲጀመር ምክንያት ሆኗል ብለው ያስቀምጣሉ ማለት ነው። ሌላኛው እዚህ ጋር ደግሞ the fundamental difference between the USA and the Soviet Union በሶቪየት ዩኒየን እና በዩኤስኤ መካከል ያለው ፋንዳሜንታል ዲፍረንስ ወይም ልዩነት ምን ይመስላል? ፖይንት ኦፍ ዲፈረንስ እንግዲህ የመለያያ ነጥባቸው አይዲዮሎጂውን ስናይ፣ ገቨርናንስ፣ ፕሮፐርቲ ኦነርሺፕ፣ ኢኮኖሚክ ሲስተማቸውን ስናይ ዩኤስኤ እንግዲህ የምትቀጠለው አይዲዮሎጂ ካፒታሊዝም፣ ዌስተርን ዲሞክራሲ ነው። የምዕራባውያን ዲሞክራሲ እና ካፒታሊዝም ነው የምትጠቀመው። ሶቪየት ዩኒየን ደግሞ አይዲዮሎጂዋን ስናይ ኮሙኒዝም የተባለ የፖለቲካል ስርዓት ወይም ማርክሲዝም እና ሌኒኒዝም የሚባለውን አይዲዮሎጂ ትከተላለች። ገቨርናንሱን ስናይ ወይም መንግስት አቋቋሙን ወይም አደረጃጀቱን ስናይ ዩኤስኤ መልቲ ፓርቲ ሲስተም አለ ኤንድ ሶቪየት ላይ ደግሞ ሞኖ ፓርቲ ሩል ወይም ዋን ፓርቲ ሲስተም ነው ያለው፣ ባለ አንድ ፓርቲ ማለት ነው። ፕሮፐርቲ ኦነርሺፕ ስናይ ደግሞ ዩኤስኤ ላይ ፕራይቬት ኦነርሺፕ ነው። አብዛኞቹ ሀብቶች የግል ናቸው። ማንም ሰው የግሉ ሀብት ሊኖረው ይችላል ተብሎ ይታሰባል። ቢኮዝ ካፒታል ሲስተሙ ካፒታሊዝም ስለሆነ ወይም ኢኮኖሚክ ሲስተሙ ካፒታሊዝም ስለሆነ ማለት ነው። when we come to ሶቪየት ዩኒየን ላይ ስንመጣ ደግሞ ፕሮፐርቲ ኦነርሺፕ ወይም ኢኮኖሚክ ሲስተሙን ስናይ ፐብሊክ ወይም ስቴት ኦነርሺፕ ነው። ማንኛውም ሀብት ንብረት የመንግስት እንጂ የህዝብ አይደለም ማለት ነው። ኢኮኖሚክ ሲስተሙ እዚህ ጋር ያው ተመሳሳይ ነው። ባይዘ ወይ ፕሮፐርቲ ኦነርሺፕ እና ኢኮኖሚክ ሲስተም ሲሚላር ናቸው። ግን ፍሪ ማርኬት ኢኮኖሚ ማለት ፕራይቬት ኦነርሺፕ ማለት ነው። ፐብሊክ ወይም ስቴት ኦነርሺፕ ማለት ደግሞ ኮማንድ ኢኮኖሚ እንደማለት ነው። ኮማንድ ኢኮኖሚ ማለት በኢኮኖሚ ጉዳይ ጣልቃ የሚገባው መንግስት ነው፣ ህዝብ ጣልቃ መግባት አይችልም። ፍሪ ማርኬት ኢኮኖሚ ማለት ደግሞ አንድ ግለሰብ የፈለገውን በፈለገው ዋጋ መሸጥ መግዛት ይችላል እንደማለት ነው። ስለዚህ the fundamental difference between USA and the Soviet Union ይህን ይመስላል ማለት ነው ጋይስ። both the US and the USSR used various methods to achieve their goal during the Cold War period ሁለቱም ዩኤስኤን በሉት ዩኤስኤስአርም ጎላቸውን ወይም አላማቸውን ከግብ ለማድረስ የተለያዩ ሜቶዶችን ተጠቅመው ነበረ። መቼ? during the Cold War period ማለት ነው። the most important strategy of the Cold War includes those things. the first one is the army race, the second one is espionage, the third one is propaganda, the fourth one is military alliance, fifth aid program, and 7 which is proxy war. እነዚህ እንግዲህ ሜቶዶች ናቸው። ሁለቱ ሀገሮች የራሳቸውን አላማ ለማስፈጸም ሲሉ ይጠቀሙባቸው የነበሯቸው ሜቶድ ወይም ቫሪየስ ሜቶድስ እንላቸዋለን። ኦኬ ወይ the first one is the army race ወይም ይሄ የጦር መሳሪያ ፍክክርን በለው ወይም የጦር ኃይል ፍክክር ወይም ምንድነው የሚባለው just what you call it competition ማለት ነው። the army race ማለት army competition ማለት ነው። from 1945 onward both sides have been emerged in the continuous nuclear and conventional army competition በዋናነት እነዚህ ሁለት ሀገሮች ከ1945 በኋላ ስፔሻሊ የኒውክሊየር ዊፐን የሚባለውን ኦኬ ወይም የኒውክሊየር የጦር ኃይልን በከፍተኛ ፍክክር እያመረቱ ይገኛሉ። ስለዚህ የመጀመሪያው ሜተድ አርሚ ሬስ ነው። አርሚ ሬስ the second one is espionage collecting intelligence and information through spies and secret agent ኢንፎርሜሽኖችን ወይም መረጃዎችን በስለላ ስፓይስ ስንል ስለላ እንዲሁም secret agent ወይም እነዚህ የሚስጥር ኤጀንቶች ወይም አካላቶችን በማደራጀት መረጃ ማሰባሰብ ስለ ራሽያ አሜሪካ መረጃዎችን በድብቅ መውሰድ ስለ አሜሪካ ደግሞ ራሽያ በድብቅ ኦኬ ኢንተለጀንስ እና ኢንፎርሜሽኖችን ኮሌክት በማድረግ ማለት ነው። ስፔሻሊ ለምሳሌ አሜሪካ ላይ ሲአይኤ የሚባል ሰላይ ታውቃላችሁ? ሲአይኤ የሚባል የራሽያም የሆነ ሰላይ ያላት የራሷ ድርጅት ማለት ነው የምትሰልልበት። ስለዚህ እሱም በመጠቀም ጎላቸውን ለማስፈጸም ሲጠቀሙበት ነበር። ሌላውና ሶስተኛው ፕሮፓጋንዳ ነው። ፕሮፓጋንዳ information idea or numerous dismaintained to influence others ምን መጠቀም የተለያዩ መረጃዎችን ሐሳቦችን ሌሎች ነገሮችን በመጠቀም ሌሎችን ኢንፍሉዌንስ ማድረግ ወይም ተጽዕኖ መፍጠር። ፕሮፓጋንዳ ማለት ባይዘው ፎርስ ቶኪንግ ነው ወይም ይሄ ነው የውሸት ወሬ ማለት ነው።
የውሸት ወሬ እንዲህ ተደረገ እንዲሆነ ምናምን እየተባለ ጀስት ለምሳሌ ኢትዮጵያ ውስጥ በነበረው ጦርነት ለምሳሌ ተዋጊው አካል በሌለበት ቦታ አለ ብሎ ማስወራት። ኦኬ ለምሳሌ አዲስ አበባ ቦታ ላይ እከሌ እንደዚህ ገባ እከሌ ታጣቂ ገባ ምናምን ሲባል ህዝቡ ይሸበራል። that is called propaganda። የሆነ አካል ማሸነፍ ሲፈለግ ፕሮፓጋንዳ ወይም ፎልስ የሆነ ኢንፎርሜሽን መበተን that is propaganda። ዲ ሚሊታሪ አላያንስ ወይም የጦር አንድነትን በለው ወይም ምድረው ይባለው ህብረት ማለት ነው። የጦር ህብረት መመስረት የጦር ህብረት the development of opposing military alliance such as NATO for the United States and the Western Europe and Warsaw Pact for the Soviet Union and its satellite state። አሁን ሁለት ግሩፖች ተፈጠሩ። ማናማን ኔቶ and Warsaw Pact። ኔቶ nowadays የአሜሪካን እና የዩሮፒያን ወይም የምዕራባውያን ድርጅት ነው። የሰሜን ጦር ቃል ኪዳን የምንለው ማለት ነው። ዋርሳው ፓክት የምንለው ደግሞ የራሽያ የጦር ድርጅት ነው። ራሽያ እና የራሽያን አይዲዮሎጂ የሚከተሉ ሳተላይት ስቴቶች ወይም ኮሚኒስት ስቴቶች የመሰረቱት ነው። ዋርሳው ፓክት ማለት ስምምነት ነው። ስለዚህ ሁለት የጦር ህብረቶች ተፈጥረዋል። ኔቶ የሰሜን ጦር ቃል ኪዳን ድርጅት እና ዋርሳው ፓክት የሚባሉ ነገሮች ተመሰረቱ ማለት ነው። ኤንድ ቀጣይ አምስተኛ both sides strive to expand their influence by providing aid to undeveloped nation in particular። በሁለቱም ሳይድ ወይም በሁለቱም በኩል እንግዲህ ሲጠቀሙት የነበረው ነገር ምንድነው? ኢንፍሉዌንሳቸውን ወይም ተጽዕኖአቸውን ለማስፋፋት ወይም ኤክስፓንድ ለማድረግ አንዴቨሎፕድ ለሆኑ ኔሽኖች እርዳታ ማድረግ። ስፔሻሊ የፉድ አይድ ሊሆን ይችላል ወይም የምግብ እርዳታ ሊሆን ይችላል ኦር ደግሞ የሚሊታሪ እገዛ ሊሆን ይችላል። ሌሎች እገዛዎችን በማድረግ አንዴቨሎፕድ ለሆኑ ኔሽኖች ኢንፍሉዌንስ መፍጠር ወይም ተጽዕኖ መፍጠር that is called aid program ወይም የእርዳታ መርሃ ግብር ማዘጋጀት ማለት ነው። ለምሳሌ ራሽያ ለሆነ ላላደገ ሀገር እርዳታ ስታረግ የራሽያ ደጋፊ ይሆናል የሀገር ማለት ነው ሳይወድ በግዱ። አሜሪካ ለሆነ ሀገር እርዳታ ስታረግ እየረዳቸው ስትሆነ ድረስ የሀገር ከአሜሪካ ጎን ይቆያል ማለት ነው ወይም ይሆናል። ስለዚህ እሱ ሌላኛ ሜትድ ነው ማለት ነው። አገን ኤፍ ላይ ፕሮክሲ ዋር ማለት ደግሞ armed conflict between a state or group that represented the interests of the superpower። armed conflict ማለት የታጠቁ ኃይሎች የሚያደርጉት ግጭት ማለት ነው። ስለዚህ የግጭት ዓላማው ምንድነው? የሱፐር ፓወሮችን ፍላጎት ወይም ኢንተረስት ማሟላት ነው። that is proxy war። እነዚህ ሜቶዶች በመጠቀም እንግዲህ እነዚህ ሁለት ሀያላን ሀገሮች በቀዝቃዛው ጦርነት ሀያል እንደሆኑ እንዲቆዩ የተጠቀሙበት ቫሪየስ ሜተድ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ሚሊታሪ ብሎክ አለ ኔቶ እና ዋርሶ። ከዛ ፕሮክሲ ዋር አለ። ፕሮክሲ ዋር ማለት እንግዲህ በግሩፖች ወይም በኔሽኖች መካከል የሚደረግ ዋር ነው ወይም ጦርነት ነው። ዋናው ዓላማው የሁለቱን ሱፐር ፓወር ወይም የሁለቱን ሀያላን ሀገር ፍላጎት ማሟላት ነው። ስፖይኔጅ አለ። ስፖይኔጅ ደግሞ ያለው ምንድነው? ኢንፎርሜሽኖችን በስፓይ በስለላ እና በሴክሬት ኤጀንት ማግኘት ነው። ፕሮፓጋንዳ አለ። ፎርስ ኢንፎርሜሽንን ዲስትሪቢዩት በማድረግ ዓላማቸውን ማሳካት ነው። አርሚ ሬስ አለ። አርሚ ሬስ ደግሞ ማለት ከፍተኛ የሆነ የጦር ኮምፒቲሽን ወይም ፍክክር ማለት ነው። ከዛ ፎሬን አይድ ወይም አይድ ፕሮግራም ያለው ማለት ነው። እርዳታ ላላደጉ ሀገሮች እርዳታ በመስጠት ከሁለቱ ሀያላን ሀገሮች ጎን እንዲቆሙ የማድረግ ስራ መስራት። እነዚህ እንግዲህ ስትራቴጂዎች ናቸው። ስትራቴጂ ኦፍ ዘ ኮልድ ዋር። ኦኬ ሌላው ትሩማን ዶክትሪን ነው። የትሩማን ዶክትሪን ማለት እንግዲህ ህግ ነው ወይም ረቂቅ እንበለው ወይም ሐሳብ እንበለው። ትሩማን the US ፕሬዝዳንት ነው። early in 1947 the US merged the West's leader in a phase of Soviet expansion. When the British government indicated that it would no longer be able to protect the Eastern Mediterranean region, Western nations were concerned that Greece, Turkey, and other Middle East, with its vast oil reservoir, might fall to the communism.
ባጭሩ በ1947 መጀመሪያዎቹ አካባቢ ዩኤስ እንግዲህ ዌስት ሊደር የሚባል ነገር ጀስት እንደማቋቋም ማለት ነው። ዌስት የሚባለው ዌስተርን ዩሮፕ ማለት ነው። ባጭሩ ዓላማው የሶቪየት ኤክስፓንሽንን ወይም የራሽያን መስፋፋት ማስቆም ነው። ስፔሻሊ የሆነ ሰዓት ላይ ካስታወሳችሁ ስናወራ ብሪቴን የሜዲትራኒያን ሪጅንን መቆጣጠር አልቻለችም ነበረ በራሽያ ኢንፍሉዌንስ ምክንያት ማለት ነው። ስለዚህ የሜዲትራኒያን ሪጅንን መቆጣጠር አልቻለችም ማለት ስፔሻሊ ሜዲትራኒያን አካባቢ ያሉ ስቴቶች ላይክ እንደ ግሪክ ወይም ግሪስ እንደ ቱርክ እና ሌሎች ሚድል ኢስት ወይም የመካከለኛው ምስራቅ ሀገሮች ስፔሻሊ ቫስት ኦይል ሪዘርቬር ናቸው ወይም ከፍተኛ የሆነ የዘይት ክምችት ያለባቸው ኤሪያዎች ናቸው። እነዚህ ኤሪያዎች ደግሞ ማይት ፋልቱ ኮሙኒዝም ወይም በኮሙኒዝም አይዲዮሎጂ ውስጥ ሊወድቁ ይችላሉ። ዳት ሚንስ በራሽያ ኢንፍሉዌንስ ውስጥ ሊወድቁ ይችላሉ ተብሎ ይታሰባል። ስለዚህ እሱን ለማስቀረት ሲባል ትሩማን ዶክትሪን የሚባል ነገር ተቋቋመ ማለት ነው። ይሄ ፕሬዚዳንት ኤች ትሩማን ይባላል። የአሜሪካ ፕሬዚዳንት ነው during the Cold War. The United States decided to act. It issued that became known as the Truman Doctrine in March 1947. እንግዲህ ዩናይትድ ስቴትስ ኦፍ አሜሪካ በፕሬዚዳንት ትሩማን አማካኝነት ትሩማንስ ፓክት እየተባለ በማርች 1947 ሊጸድቅ ችሏል። እሱ ምንድነው? The USA was resolved to stop communism spread. ባጭሩ የኮሙኒዝም ወይም የራሽያ አይዲዮሎጂ እንዳይስፋፋ የሚያደርግ አይዲዮሎጂ ነው የዶክትሪኑ ማለት ነው። For this purpose, Truman said that United States utilize its money, supplies, and technological knowledge to assist countries threatened by communism. በኮሙኒዝም ትሪት የተደረጉ ወይም ባጭሩ የተጠቁ ሀገራትን ገንዘባቸውን፣ ሀብታቸውን፣ ቴክኒካል ዕውቀታቸውን አሲስት እንደሚያደርጉ ወይም እንደሚረዱ ቃል የገባበት ሁኔታ ነው። ያ ማለት የአሜሪካው ፕሬዚዳንት ትሩማን ለነዚህ በኮሙኒዝም ፖለቲክስ ውስጥ ለወደቁ ሀገራት በርካታ የሆነ የገንዘብ፣ የቁሳቁስ፣ የዕውቀት፣ የተለያዩ ማሽነሪዎች እገዛ እንዲደረግላቸው የማድረግ ስራን ይሰራል። ማን? የአሜሪካው ፕሬዚዳንት ትሩማን። ትሩማን requested $400 million in funding and other supplies from the Congress to assist in the defense of Greek Turkey against the communist attack. ባጭሩ እንግዲህ እነ ግሪክ እነ ቱርክ እና ሌሎች የመካከለኛው ምስራቅ ሀገሮች በኮሙኒስት አታክ ሊወድቁ ስለሚችሉ ተብሎ ነበር የተሰጋው። ስለዚህ $400 ሚሊዮን ከኮንግረሱ ወይም ከአሜሪካ ኮንግረስ በመጠየቅ ለግሪክና ለቱርክ በመስጠት ከኮሙኒስት አታክ ነፃ እንዲወጡ የማድረግ ስራን ይሰራል። This is called the Truman's Doctrine ይባላል። In 1949, the Greek government suppressed the communist movement with American financial and technical assistance. Look, in 1949, በ1949 the Greek government suppressed the communist movement with the American financial and technical assistance. የግሪክ መንግስት እንግዲህ በ1949 ምንድን ያደረገው የኮሙኒስት ሙቭመንትን ወይ ኮሙኒስት እንቅስቃሴን በከፍተኛ ሁኔታ መከላከል የቻለበት ወይም ሰፕረስ ማድረግ የቻለበት ወይም ባጭሩ መቅጣት የቻለበት ወይም እንዳይስፋፋ ማድረግ የቻለበት ሁኔታ ተፈጥሮ ነበር። በምን ካል? በአሜሪካን ፋይናንሻል ኤንድ ቴክኒካል አሲስታንስ፣ በአሜሪካ የገንዘብና የቴክኒካዊ እገዛ ምክንያት ማለት ነው። ስለዚህ ለመጀመሪያ ጊዜ ተጠቃሚ የሆነችው በትሩማን ዶክትሪን ተጠቃሚ የሆነችው ሀገር ማነች ከተባለ ግሪክ ነች ማለት ነው። መቼ? በ1949 ሎከታች ጥያቄ ስላለ እንሰራዋለን። Following that, the United States adopted a new strategy known as the containment to stop or slow the expansion communism. Okay, the expansion of communism. ይሄ ኮንታመንት የሚባለው ምንድነው ካል ዲፋይን ስናደርገው የሆነ ሱፐር ፓወር የሆነ ሀገር የራሱን አይዲዮሎጂ ወደ ሌሎች ሀገሮች እንዳያስፋፋ መከላከል ወይም ፕሮቴክት ማድረግ ወይም ኤክስፓንድ እንዳያደርግ መከልከል ማለት ነው። ስለዚህ ራሽያ ኮሙኒዝም የሚባለው አይዲዮሎጂ ስላላት እሱን አይዲዮሎጂ ወደ ሌሎች ሀገሮች እንዳይስፋፋ ኮንቴንመንት ማድረግ ማን ነው ያደረገው? ዩናይትድ ስቴትስ።
ምን በማድረግ የተለያየ ቴክኒካል ኖሌጅዎችን አሲስት በማድረግ ሞኒ ሊሆን ይችላል ኦር ሰፕላይ ሊሆን ይችላል ብዙ ነገሮችን በመርዳት የራሽያን መስፋፋት ወይም የኮሙኒዝምን መስፋፋት ሊያከሽፈው ችሏል ማለት ነው። ይሄ ደግሞ እዚህ ጋር ጆርጅ ካኔን was the architect of the containment doctrine የኮንቴንመንት ዶክትሪን አርክቴክት ወይም የሐሳቡ ምንጭ ማን ነው? ጆርጅ ካኔን ነው። ጆርጅ ካኔን the ማርሻል ፕላን Europe was devastated by the Europe conflict during the World War II በሁለተኛ ዓለም ጦርነት እንግዲህ አውሮፓ ሙሉ በሙሉ በከፍተኛ ሁኔታ የወደመችበት የተደቆሰችበት ጦርነት ነበር። ሚሊዮን ኦፍ ፒፕል has been killed or wounded በሚሊዮን የሚቆጠሩ ህዝቦች የሞቱበት የቆሰሉበትም ጦርነት ነበር። ኢንዱስትሪያል ኤንድ ሬዚደንሻል ሴንተርስ were ruined የተለያዩ የኢንዱስትሪ ቦታዎች መኖሪያ ቦታዎችን ሙሉ በሙሉ ruined የሆኑበት ወይም የጠፉበት የፈራረሱበትም ጊዜ ነበር። Much of Europe was on the brink of the famine as agricultural production has been disrupted by year እንግዲህ በዋናነት እዚህ ላይ ብሪንክ ስንል አፋፍ ማለት ነው። ምን አይነት አፋፍ? የራብ አፋፍ ላይ ነበሩ እነማን? አውሮፓዎች። ለምን? አግሪካልቸራል ፕሮዳክሽኑ ዲስትሮይ ስለሆነ ወይም ዲስትራፕት ስለተደረገ በምን? በጦርነቱ ማለት ነው። ስለዚህ በጦርነቱ ምክንያት አግሪካልቸራል ፕሮዳክሽን ስለሌለ አውሮፓ የራብ አፋፍ ላይ ወይም ጫፍ ላይ ነበሩ። ትራንስፖርቴሽን ኢንፍራስትራክቸር was in disaster ትራንስፖርቴሽን የሚባል ነገር መሰረተ ልማት የሚባል ነገር በሙሉ የፈረሰበት ጊዜ ነበር። In 1947 the United States Secretary of the State George Marshall announced a new policy that came to be known as the European Recovery Program often called Marshall Plan አይታችኋል ምን እንደረገ እንግዲህ ጆርጅ ማርሻል ማለት እንግዲህ የአሜሪካን ስቴት ሴክሬታሪ ነው። ይሄ ሰው አንድ ፖሊሲ አወጣ። ይህም ፖሊሲ ምን ይባላል? ዩሮፒያን ሪካቨሪ ፕሮግራም አውሮፓን የመመለስ ወደ ነበረችበት የኢኮኖሚ ደረጃ የመመለስ ፕላን ነው። በአጭሩ ማርሻል ፕላን ብለን እንጠራዋለን። አውሮፓ እንግዲህ የራብ አፋፍ ላይ የነበረችበት ሙሉ በሙሉ አግሪካልቸራል ፕሮዳክሽን ዲስትሮይድ የሆነበት ወይም የጠፋበት ጊዜ ስለነበረ አሜሪካ አይድ ፕሮግራም የሚባለውን ኮልድ ዋር ላይ ልታሳካ የፈለገችውን ጎል የምትጠቀምበት አንዱ ሜተድ እንግዲህ አይድ ፕሮግራም ስለሆነ አውሮፓዎችን ምን ማድረግ ፈለገች? መርዳት፣ በገንዘብ መርዳት። አሜሪካ ከአውሮፓዎች ራቅ ያለች ስለሆነች ነገሩ ከበረደ በኋላ ነው የምትጠጋው። በዓለም ጦርነት በመጀመሪያው በሁለተኛው ጀስት ነገሩ ተዳክመው ሲያበቁ እሷ ጣልቃ ትገባና ውጤታማ ትሆናለች። በዛ ምክንያት ኢኮኖሚዋም ሚሊታሪዋም ሄልዚ ነበረ፣ ጤናማ ነበር ማለት ነው። The USA raised $17 billion in the economic and technical assistance of the 16 European countries አስቡት አሜሪካን እንግዲህ 16 የአውሮፓ ሀገሮችን የኢኮኖሚና የቴክኒካል እርዳታ ለማድረግ ስትል $17 ቢሊዮን አወጣች። $17 ቢሊዮን is not easy during that time በዛ ጊዜ $17 ቢሊዮን ቀላል አይደለም። ግን ያው ለ16 ሀገሮች ስለሆነ ሲከፋፈሉ ትንሽ ሊሆን ይችላል። ኦኬ aims of the Marshall Plan የማርሻል ፕላን አይም ወይም ዓላማ ምን ነበር? $17 ቢሊዮን ለአውሮፓ የሰጠበት ዋና ዓላማው ምን ነበር? ምን ስለፈለገ ነው? አንደኛ to stop the spread of communism የኮሙኒዝም መስፋፋት ስላሰጋው እሱን ለማስቆም ነው። አውሮፓዎችን በመርዳት አውሮፓዎች ወደ ኮሙኒዝም አይዲዮሎጂ እንዳይገቡ ለማድረግ ያ ማለት ሜን ፖለቲካል ሞቲቭ ኦፍ the USA ነው። ዋናው የዩኤስኤ የፖለቲካ ዓላማ ነው ይሄ to stop the spread of communism። ሁለተኛው አይም ምንድነው ካል help economies of the Europe recovery አውሮፓዎችን በኢኮኖሚ መርዳት ነው ስለተደቆሱ በጦርነቱ ማለት ነው። ሶስተኛ provide a market for American goods የአሜሪካን ጉድ ወይም የአሜሪካ ሸቀጣሸቀጥ በአውሮፓ እንዲሸጥ የማድረግ ወይም የመስጠት እውቅና የማስገኘት ቴክኒክ ነው። ስለዚህ ሶስት አይሞች አሉት። ዋናው አይም ግን stop the spread of communism in Europe ነው። በአውሮፓ ላይ የኮሙኒዝም አይዲዮሎጂ እንዳይስፋፋ ማድረግ ነው። ኦኬ
እዚህ ላይ እንግዲህ ምን ይላል መሰላችሁ? whatever the weather we must move together ይላል። whatever the weather we must move together the motto of the Marshall Plan የማርሻል ፕላን መፈክር ነው ይሄ። ዌዘሩ ምንም ይሁን ምን ወይም ሁኔታዎች ይቀያየሩም መጥፎም ይሁኑ መልካም በጋራ ሆነን መንቀሳቀስ ይኖርብናል ነው። ስለዚህ ራሽያን በጋራ እናሸንፋት አይነት ነው። እዚህ ጋር የተዘበዘቡት እንግዲህ ኦልሞስት ወደ 16 የሚደርሱ ሀገሮች ናቸው። የ16 ሀገሮች ባንዲራ ነው እዚህ ጋር የተቀመጠው። ለነዚህ ለ16 ሀገራት 17 ቢሊዮን ዶላር ተሰጠ በኋላ whatever the weather we must move together ይላል። ምንም አይነት ሁኔታዎች ይፈጠሩ ምንም አይነት ሁኔታ ውስጥ እንሆን በጋራ ሆነን የማናሸንፈው ነገር የለም እንደማለት ነው። ጥያቄዎችን እንስራ እስኪ። ጥያቄዎችን ሰርተን እንቀጥላለን። አሁን multiple choice ነው choose the correct answer from the given alternative። አንደኛ what was the goals of the USA during the Cold War? በኮልድ ዋር የአሜሪካን ጎል ምን ነበር አላማው? to help developing country, to strengthen tie with non-capitalist nation, to contain communism, to prevent war። አላማው ምንድነው? የአሜሪካን አላማ እዚህ ጋር እንግዲህ ክሊር የሆነ ነገር ብዙም የለውም። to help developing country ወይም በማደግ ላይ ያሉ ሀገሮችን መርዳት እሱ አላማው አይደለም። በዋናነት የምትረዳው ዴቨሎፒንግ ካንትሪዎችን ለማገዝ ሳይሆን ዋናው አላማው ምንድነው መሰላችሁ? የዩኤስኤ ጎል ራሽያ ኮሚኒስት የሚባለውን አይዲዮሎጂ በአውሮፓ ምድር ላይ እንዳታስፋፋ ማድረግ ነው በቃ። ወይም አንቲ ኮሚኒስት ሙቭመንት ነው እየተከተለች ያለችው። ሁለተኛው to strengthen tie with non-capitalist nation። non-capitalist nation ማለት ኮሚኒስት ኔሽን ማለት ነው። ከኮሚኒስት ኔሽን ጋራ ጥብቅ የሆነ ግንኙነት መፍጠር አይደለም። to contain ኮሚኒዝም እዚህ ላይ to contain የሚለው ነገር መስተካከል ያለበት ይመስለኛል። to stop communism ነው ሊሆን የሚችለው። to stop communism to prevent warም አይደለም። ስለዚህ እዚህ ጋር ያለችው መስተካከል ያለባት ነገር ትኖራለች ብዬ አስባለሁ። to stop communism the main goal of USA during the Cold War ማለት ነው። አገን ሁለተኛ ጥያቄ the first country that benefited from the Truman Doctrine is Greece, Vietnam, Germany, Syria። ግሪስ ነች ወይም ግሪክ ማለት ነው። በ1949 ነው ለመጀመሪያ ጊዜ የኮሚኒስት ሙቭመንትን ልትቋቋም የቻለችው። በምን ከተባለ በአሜሪካ ቴክኒካል እና ፋይናንሻል ድጋፍ የሚል አይተናል ቀደም። the main goal of the Soviet Union during the Cold War ደግሞ ምንድነው ሜን ጎል? አሁን የአሜሪካ ሜን ጎል አይተናል። ዋና ዓላማ ራሽያ እንዳትስፋፋ ወይም ኮሚኒዝም እንዳይስፋፋ ማድረግ ነው። የራሽያስ ወይም የሶቪየት ዩኒየን ዓላማስ ምን ነበር? to unite Germany, to spread communism, to militarize Asian nation, to expand capitalist ideology. to spread communism ነው ዋናው ሐሳብ። አራተኛው the architects of the containment policy was George Marshall, George Cannon, Truman, W ቸርችል። መልሳችን ማን ነው? ጆርጅ ካናን። አምስተኛ the Soviet satellite states were A. Western European countries that followed the socialist path of development, B. Eastern European countries that followed the capitalist path of development, C. countries that were under the influence of the Allied with the USA, D. countries that were allied with the influence by the Soviet Union። መልሳችን ዲ ነው። ሳተላይት ወይም ሶቪየት ሳተላይት ስቴት የሚባሉት የሶቪየት ዩኒየን ኢንፍሉዌንስ ያለባቸው የፖለቲካም የኢኮኖሚም የሚሊታሪ ኢንፍሉዌንስ ያለባቸው ከራሽያ ጎን የቆሙ ስቴቶች ናቸው ሳተላይት ስቴት የሚባሉት ማለት ነው። ዜን እንቀጥል። አላለቀ። The American also tried to expand aids to the Soviet Union and its satellite, but the latter rejected it. አሜሪካን እንግዲህ ለሳተላይት ስቴቶችም ወይም ለሶቪየት ዩኒየን ኤንድ ሳተላይት ስቴቶች እርዳታ ለመስጠት ሙከራ አድርጋለች። መጨረሻ ላይ ግን ሪጀክት አድርጋለች ወይም አትሳካለትም ማለት ነው። ጆሴፍ ስታሊን the Soviet leader denounced it as a dollar imperialism and banned the Soviet satellite from joining it። እንግዲህ የሳተላይት ስቴቶች ከአሜሪካ ድጋፍ ሲደረግላቸው ነበርና መጨረሻ ላይ ግን ጆሴፍ ስታሊን ወይም የሶቪየት ዩኒየን ሊደሩ ይሄ ዶላር
ኢምፔሪያሊዝም ይባላል ወይም የገንዘብ ቅኝ ግዛት ማለት ነው። ገንዘብ በመስጠት ቅኝ መግዛት ነው። ስለዚህ ይህን ነገር ስቶፕ ማድረግ አለባችሁ ብሎ የሳተላይት ስቴቶች ጆይን እንዳያደርጉ የከለከለበት ሁኔታ ነበር። the soviet response to the marshall plan was known as the molotov plan ይባላል። ሞሎቶቭ ፕላን ማለት ዶላር ኢምፔሪያሊዝም የሚባለውን ነገር ማስቆም ማለት ነው። okay, named after the Russian foreign minister to provide aid to rebuild the countries in Eastern Europe that were politically and economically allied to the Soviet Union or አካ ሳተላይት ስቴት ተብሎ ይጠራሉ። ኦኬ ምንድነው ይሄ ፕላን? ኔምድ የተደረገው ወይም ስያሜ የተሰጠው after the Russian foreign minister ወይም የራሽያ የውጭ ጉዳይ ሚኒስቴር to provide aid to rebuild the countries in East Europe that were politically and economically allied to the Soviet Union። እነዚህ እንግዲህ ኢስተርን የሚባሉት የዩሮፕ ወይም የአውሮፓ ሀገሮች በፖለቲካም በኢኮኖሚም ከራሽያ ጎን ነበሩ። ስለዚህ ከራሽያ እርዳታ በጠየቁበት ጊዜ ነው ሞልቶቭ ፕላንን ሊጠቀሙ የቻሉት ማለት ነው። ወይም ከአሜሪካ ጎን እንዳትቆሙ ወይም ዶላር ኢምፔሪያሊዝም ነው የሚለው ሐሳብ የመጣው ማለት ነው። ጆርጅ ማርሻል the American Secretary of State ማለት ይሄ ሰው ነው። ኦኬ ማርሻል እንግዲህ አውሮፓ ላይ የተለያዩ የገንዘብ ድጋፍ በማድረግ ስፔሻሊ 17 ቢሊዮን ዶላር በመስጠት አውሮፓን ኢኮኖሚው እንዲነቃቃ የማድረግ ወይም ደግሞ ኮሙኒዝም እንዳይስፋፋ የማድረግ ስራ የሰራ ማለት ነው። ነደስ እንግዲህ በአሁኑ ሰዓት አብዛኛው ምዕራባውያን የሚባሉት ወይም ዩሮፒያን ካፒታሊስት ናቸው። ነገር ግን ይሄ ሰው ያን ያህል ሚሊዮን ዶላር ወይም ቢሊዮን ዶላር ሰጥቶ ከኮሙኒስት አይዲዮሎጂ ባያስወጣቸው ኖሮ they become ኮሙኒስት ይሆኑ ነበር ማለት ነው። ኔክስት the division of Germany ነው የጀርመን መከፋፈል። after conquering Nazi Germany in World War II the occupying power split Germany into four zones። ጀርመን እንግዲህ በአንደኛ ዓለም ጦርነትም በሁለተኛ ዓለም ጦርነትም የተሸነፈች ሀገር ነች። ከዛም በሁለተኛ ዓለም ጦርነት መጨረሻ ላይ ለአራት ዞኖች ተከፈለች። አንደኛው ብሪቴን፣ ፍራንስ፣ ሶቪየት ዩኒየን ኤንድ ዘ ዩናይትድ ስቴትስ። ለማን ለብሪቴን፣ ለፈረንሳይ፣ ለራሽያ እና ለአሜሪካ ተከፍላ ተሰጠች ማለት ነው። even though each power was in a command of its own zone, the four power are spread to administrative Germany collaboratively and cooperatively። ምንም እንኳን እንግዲህ እነዚህ አራቱ የራሳቸው ዞኖች ኑሯቸው በራሳቸው ኮማንድ ቢሰጣቸው ወይም ትዕዛዝ ቢሰጣቸው the four power are spread to administer German cooperatively and collaboratively በመተባበርና በመተጋገዝ ነው ጀርመንን ያስተዳድሩ የነበረው ማለት ነው። ለአራት ከፍለው በጋራ ሆነው ያስተዳድሯታል ጀርመን። despite its location in the heart of the Soviet zone in the eastern Germany, Berlin was split into four parts። ምንም እንኳን በርሊን the capital of Germany ነው የጀርመን ዋና ከተማ ማለት ነው። ሶቪየት ዞን ውስጥ ብትሆንም እንኳን ወይም the heart of Soviet zone ማለት ለአራት ተከፍላለች ጀርመን። ሰው ለራሽያ የደረሳት ክፍያዋ ላይ ነው በርሊን የነበረችው። ብትሆንም እንኳን በርሊንን ለአራት ተከፍለዋታል። in January 1948 the United Kingdom and the United States united their two zones and named ቢዞኒያ። በ1948 ዩናይትድ ኪንግደም እና ዩናይትድ ስቴትስ ድርሻቸውን በአንድ ቀላቀሉና ወይም ሚክስ አደረጉና ምን የሚል ስያሜ የሰጡት ቢዞኒያ ወይም ባይዞኒያ እንበለው። ባይ ማለት ሁለት ማለት ነው። ባይዞኒያ ባለ ሁለት ዞን በአንድ ሲሆን ማለት ነው። ሁለቱ ዞን በአንድ ሲሆን ባይዞኒያ። later the trizonia three zone was created when the French zone merged to Bizonia in April 1949። በ1949 የፈረንሳይ ድርሻ ማለት ጀርመንን ተካፍላ ይዛ ነበር። የፈረንሳይ ድርሻ ወደ ብሪቴን እና ወደ ዩኤስኤ ድርሻ ሲቀላቀል ባይዞኒያ የነበረው ወደ ትራይዞኒያ ተቀየረ። ሶስት ዞን ማለት ነው። ስለዚህ ሶስቱ ዞን ባንድ ሆኑ። የማን ቀረች? የዩኤስኤ ቀረች ማለት ነው። የዩኤስኤስአር ዞን ቀረ ማለት ነው። ወይም የራሽያ ወይም የሶቪየት ዩኒየን ዞን ቀረ ማለት ነው። then the Berlin blockade which lasted from 24 June 1940 to 12 May 1949 was one of the Cold War's first significant international crises። በርሊን
ብሎኬድ የበርሊን መዘጋት ማለት ነው። እዚህ ጋር ይሄ ከ1948 ጀምሮ እስከ 1949 ድረስ የቆየ ሲሆን ስፔሻሊ በቀዝቃዛው ጦርነት ሲግኒፊካንት የሚባል ወይም ከፍተኛ የሚባል ኢንተርናሽናል ክራይሲስ ያመጣ ሁኔታ ነው ማለት ነው። በርሊን ብሎኬድ የሚባለው ስታሊን imposed the Berlin blockade in June 1948 prohibiting food resources and supplies from reaching West Berlin ምንድን ያደረገው ስታሊን በ1948 ወደ ዌስት ጀርመን ስፔሻሊ ወደ ዌስት በርሊን ወደ ምዕራብ በርሊን ማለት ነው ምግብ ሪሶርስ ሌሎች ሰፕላዮች እንዳይደርሱ አደረገ ብሎክ አደረገ ማለት ነው። The large Berlin aircraft which supplied West Berlin with food and other supplies was launched by the United States and numerous other nations in response. የብሎኬድ ወይም የመዘጋት ሲካሄድ በርሊን ኤርክራፍት የተባለ ስፔሻሊ የአሜሪካን እና የሌሎች ኔሽኖች ከአሜሪካ ጎን የቆሙ ኔሽኖች የተለያየ ምግብ ሰፕላይ ብዙ ነገሮችን ይዘው ወደ ዌስት በርሊን ምን ማለት ጀመሩ? መብረር ጀመሩ። እያያዙ መሄድ ጀመሩ። ምግብ፣ ቁሳቁስ ምናምን የመሳሰሉ ነገሮች። ባይ ዘ ዌይ ዱሪንግ ዲስ ታይም በዚህ ጊዜ አውሮፓ ተርባ በነበረችበት ጊዜ አወር ካንትሪ ኢትዮጵያ ማለት ነው ዱሪንግ ደ ኃይለ ሥላሴ ሪጅም እርዳታ ተካሂዶ ነበር። ለጀርመን እርዳታ ሰጥተናል ወይ ነውታት ኦኬ። በኃይለ ሥላሴ ዘመነ መንግስት ኢትዮጵያ ለአውሮፓ ስንዴ ልካለች። The Soviet Union lifted the blockade of West Berlin on May 12, 1949 ስለዚህ የብሎኬድ ወይም ይሄ መዘጋት መቼ አቆመ? May 12, 1949 ከመቼ ጀምሮ? ከ24 ጁን 1914 ጀምሮ ማለት ነው። The Berlin blockade exposed post-war European conflict ideology and economic ambition በዋናነት በርሊን ብሎኬድ የሚባለው በሁለተኛ ዓለም ጦርነት በኋላ ከፍተኛ የሆነ ክራይሲስ ያስከሰተ ነው። ስፔሻሊ ኤክስፖዝ ፖስት ዋር ዩሮፒያን ኮንፍሊክቲንግ አይዲዮሎጂ የኮንፍሊክቲንግ አይዲዮሎጂ ወይም ኢኮኖሚክ አምቢሽን ምን እንዲል ኤክስፖዝ ያደረገ ወይም ያጋለጠ ነበር። ኦኬ One of the consequences of the Berlin blockade was the establishment of the German state. የብሎክ መደረጉ ደግሞ ወይም መዘጋቱ የበርሊን ወይም የዋና ከተማው የጀርመን ዋና ከተማ ብሎክ መደረግ የፈጠረው ኮንሲኩዌንስ አንደኛው ነገር ምንድነው? ጀርመን ወደ ሁለት ክፍል እንድትከፈል አድርጓታል። ወይም ጀርመን ላይ ሁለት ስቴቶች ወይም ሁለት ሀገሮች ወይም መንግስታት እንዲፈጠሩ አድርጓል። የመጀመሪያው ኦገስት 1949 the West power set up the German Federal Republic the German Federal Republic ወይም Federal Republic of Germany እንደማለት ነው። FRG was known as the West German ተብሎ ይጠራል ወይም ምዕራብ ጀርመን ማለት ነው። Konrad Adenauer becomes the first chancellor of the Federal Republic of Germany የፌዴራል ሪፐብሊክ ኦፍ ጀርመን ወይም የውስጥ ጀርመን ቻንስለር የሆነው ወይም የመጀመሪያው ቻንስለር ማን ነው? ኮንራድ አኖር የሚባል ነበር። Adenauer Konrad Adenauer became the first chancellor of the Federal Republic of Germany. The German Democratic Republic on the other hand ኢስተርን ጀርመን ተብሎ ይጠራል። ሁለተኛው ማለት ነው። ጀርመን ዴሞክራቲክ ሪፐብሊክ GDR ወይም ኢስት ጀርመን ምስራቅ ጀርመን አለ became to function as a state on 7 October 1949 ስለዚህ ሁለቱ ስቴቶች ምዕራብ ጀርመን እና ምስራቅ ጀርመን ናቸው። ወይም ደግሞ the German Federal Republic ወይም the Federal Republic of German እና the German Democratic Republic የሚባሉ ሁለት ስቴቶች German remained divided until the collapse of the communist in East German. ጀርመን ተከፋፍላ የቆየችው በኢስት ጀርመን ኮሚኒስት የሚባለው አይዲዮሎጂ እስኪወድም እስኪጠፋ ድረስ ነው። ስፔሻሊ እስከ መቼ? ዲሴምበር 1989 እንግዲህ እስከ 1989 ድረስ ጀርመን ለሁለት ተከፍላ ነበር። ምስራቅ ጀርመን እና ምዕራብ ጀርመን ተብላ ማለት ነው። እንደምታዩት እንግዲህ በርሊን ለአራት ሴክተር ተከፍላለች። ሶቪየት ሴክተር አለ፣ ፍራንች ሴክተር አለ፣ ብሪቲሽ ሴክተር አለ፣ አሜሪካን ሴክተር አለ። የብሪቲሽ ሴክተር እና የአሜሪካ ሴክተር መጀመሪያ በአንድ ሲሆን ምን ተብሎ ስያሜ የተሰጠው?
ባይዞኒያ ተባለ። ፈረንሳይ ስትጨመር ትራይዞኒያ ተባለ ማለት ነው። ዜን እዚህ ጋር እንደምታዩት ሶቪየት ዞን ይባላል። ይሄ ቀዩ የብሪቲሽ ዞን ይባላል። ይህ ደግሞ አሜሪካን ዞን ይባላል። እንግዲህ አሜሪካ ከሌላ ስቴት ወይም ከሌላ ኮንቲነንት ወይም አህጉር መታ ነው ምዕራባውያን ላይ ወይም አውሮፓ ምድር ገብታ የምትፈተፍተው ማለት ነው። ኦኬ እነሱስ ቢያንስ ኤሪያቸው ነው እዛው አካባቢ ነው ያሉ። እሷ ግን ከሌላ ቦታ ቢኮዝ ሱፐር ፓወር ስለሆነች ወይም ሀያላን ሀገር ስለሆነች ነው መጣ ይህን ስራ የምትሰራው። the consequence of the Berlin blockade የበርሊን መዘጋት ኮንሲኩዌንስ ወይም ውጤቱ ምን አመጣ? ኮልድ ዋር ወርሰንድ እንዲሆን በጣም አስቀያሚ እንዲሆን ቀዝቃዛው ጦርነት በጣም አስቀያሚ እንዲሆን አድርጎታል። ምክንያቱም የምግብ እጥረት ነበረ፣ የተለያዩ ማቴሪያሎች ቁሳቁሶች አይደርሱም ነበረ። ሶ ወርሰንድ በጣም አስቀያሚ እንዲሆን አድርጎታል። ሌላው ደግሞ ቱ ጀርመን ስቴት ክሬት እንዲደረግ ኢስት ጀርመን እና ዌስት ጀርመን እንዲፈጠር አድርጓል። ሶስተኛ ሊድ ቱ the formation of military block ሁለት ሚሊታሪ ብሎኮች እንዲመሰረቱ አድርጓል የበርሊን ብሎኬድ። እሱ ምን ነው? ኔቶ እና ዋርሳው ፓክት የሚባለው ኔቶ እና ዋርሳው ፓክት። እንዲሁም አራተኛ አርም ሬስ ኢንተንሲፋይድ። አርም ሬስ ማለት የአርሚ ኮምፒቲሽን ወይም ፍክክር እንዲጎላ ከፍ እንዲል ለማድረግ ችሏል ማለት ነው። እነዚህ አራቱ ኮንሲኩዌንስስ ኦፍ the Berlin blockade ናቸው። እንቀጥል። ሚሊታሪ ብሎክ ኤንድ ዘ አርሚ ሬስ። ሚሊታሪ ብሎክ እነማን? ኔቶ እና ዋርሳው ፓክት እናወራለን ማለት ነው። አርሚ ሬስ ደግሞ ምን እንደሚመስል እናያለን። ኦኬ In March 1948 Berlin, France, Holland, Belgium, Luxembourg signed the Brussels Defense Treaty promoting the collaboration in case of war. በ1948 ማርች ላይ እነዚህ የተዘረዘሩ ሀገራት እነ ብሪቴን፣ ፈረንሳይ፣ ሆላንድ፣ ቤልጂየም፣ ሉክሰምበርግ ሳይንድ the Brussels Treaty የብራዚል ዲፌንስ ትሪቲ ወይም ስምምነትን ተስማሙ። ስምምነቱ ዓላማው ምንድነው? ፕሮሞቲንግ ኮላቦሬሽን ኢን ኬዝ ኦፍ ዋር በጦርነት ጊዜ መተጋገዝ መተባበር እንዲኖር በሚል ማለት ነው። እዚህ የተዘረዘሩ ሀገራት it was becoming increasingly clear that no European force would be strong enough to stop the Soviet Red Army if Stalin attacked them. As a result, in March 1949, the Brussels Pact opened a secret negotiation with the American end. In April 1949, the North Atlantic Treaty Organization or NATO was founded. እንግዲህ እነዚህ የተሰበሰቡ ሀገራት በጋራ ሆነው የዲፌንስ ትሪቲ ታካሄዱ የሶቪየት ሬድ አርሚ የሚባለውን ስፔሻሊ የራሽያ ሬድ አርሚ ተብሎ ነው የሚጠራው እሱን በቀላሉ ድፊት የሚያደርጉበት ወይም የማያሸንፉበት ምንም አይነት ምክንያት የለም። በዛ ምክንያት በድብቅ ነጎሼት አደረጉ ማለት ነው። ከማን ጋር? ከአሜሪካ ጋር በመሆን ምን ለማድረግ? ኔቶን ለመመስረት ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን የሰሜን ጦር ቃል ኪዳን ድርጅትን በ1949 በአፕሪል ወር ለመመስረት በሰክሬት ነጎሼት አደረጉ ወይም ተስማሙ፣ ተደራደሩ ማለት ነው። መጨረሻ ላይ መሰረቱት ይህን ድርጅት። It was signed by 12 nations, namely the United States, the Great Britain, France, Italy, Portugal, Norway, Denmark, Iceland, Canada, Belgium, the Netherlands, and the Luxembourg. እነዚህ ሀገሮች 12ቱ ኔሽኖች ማለት ነው በጋራ በመሆን ኔቶን መሰረቱ። ግሪክ እና ቱርክ ጆይን ያደረጉት በ1952 እና በ1955 ነው። ግሪክ በ1952 ጀርመን ደግሞ በ1955 ተቀላቀሉ። ማን? ኔቶን። አሁን ኔቶን እንግዲህ የመሰረቱ ሀገራት እነማን ናቸው ከተባለ ምዕራባውያን ናቸው። አሜሪካን ጨምሮ አውሮፓ ምድር ማለት ነው። በሌላ በኩል ደግሞ ማን አለ ብለናል? ዋርሳው ፓክት የሚባል አለ። ይህን ዲፌንድ ለማድረግ የተቋቋመ ከራሽያ ወይም ከሶቪየት ዩኒየን ጋር አጋር ያላቸው ሀገራት የመሰረቱት ማለት ነው፣ ወይም ኮሚኒስት የሚባሉት። In May 1955 in Warsaw, Poland, the Soviet government held a meeting of representatives of the governments of the Eastern Europe, Communist Bloc Poland, East Germany, Czechoslovakia, Hungary, Romania, Bulgaria,
and Albania, who formed a military bloc is known as Warsaw Pact. እነዚህ የተዘረዘሩት ሀገሮች ደግሞ ሌላ የጦር ድርጅት መሰረቱ። መቼ? በ1955። እዚህ ጋር ጀርመን እንግዲህ ኢስት ጀርመን እና ዌስት ጀርመን። ዌስት ጀርመን በ1955 የማን ክፍል ሆናለች ወይም የማን አባል ሆናለች? የኔቶ ወይም የሰሜን ጦር ቃል ኪዳን አባል ነች። ኢስት ጀርመን ደግሞ እዚህ ጋር አብራ ተዘርዝራለች አይደል? ኢስት ጀርመን ደግሞ የዋርሳው ፓክት አባል ነች። ኔቶን ዲፌንድ ለማድረግ የተቋቋመ የጦር ኃይል ነው ይሄኛው ደግሞ። ዘ አርምስ ሬስ ሁለተኛው። የመጀመሪያው እንግዲህ ሚሊታሪ ብሎኩን አይተናል ወይም አርሚ ብሎኩን ማለት ነው። እዚህ ጋር ሁለት ክፍል አይደለ? ሚሊታሪ ብሎክ ኤንድ አርሚ ሬስ። አርሚ ሬሱን ደግሞ ነው The Cold War between the USA and the Soviet Union was possibly the world's greatest and most costly weapon race. በቀዝቃዛው ጦርነት እንግዲህ በአሜሪካና በሶቪየት ህብረት መካከል የተደረገው ከፍተኛ የዊፐን ሬስ ወይም የጦር መሳሪያ ፍክክር በጣም ግሬተስት ደረጃ የደረሰበት ነበር። The army race is defined as the fast growth in the number or quality of military force instrument. ባጭሩ አርሚ ሬስ የምንለው እንግዲህ በጣም ፈጣን የሆነ በነምበርም በኳሊቲም ከፍተኛ የሆነ የጦር ኃይል መገንባት ማለት ነው። የሱ ፍክክር መጨመር ዛት ኢዝ አርሚ ሬስ እንለዋለን። The atomic bombing of the Japanese cities of the Hiroshima and Nagasaki in August 1945 sparked an army race between the United States and the Soviet Union. በሁለተኛ ዓለም ጦርነት መጨረሻ ላይ ጃፓን አሜሪካ ላይ ባደረገችው ትንኮሳ ምክንያት አሜሪካ በጃፓን ሁለቱ ከተሞች ላይ በሂሮሺማ እና ናጋሳኪ በ1945 ኦገስት ላይ አቶሚክ ቦምብ ጥላ ከፍተኛ የሆነ ጉዳት አድርሳ ነበር። የአቶሚክ ቦምብ ወይም አቶሚክ ዊፐን ስላላት አሜሪካ በዛ ሰዓት ብቸኛ የሆነች ሱፐር ፓወር ወይም ሀያል ሀገር ሆና ነበር። በትላተር ራሽያ ራሷን ከእንደዛ አይነት ሀያል ሀገር መጠበቅ ስላለባት እሷም የራሷን የጦር ኃይል መገንባት ጀመረች ማለት ነው። ስለዚህ ሁለቱ ሱፐር ፓወር ሊሆኑ ይችላሉ ማለት ነው። This event signaled the starting of the nuclear age. ከዚህ በኋላ ምን ሆነ? የኒውክሌር ኤጅ ተጀመረ ማለት ነው። የኒውክሌር የጦር መሳሪያ የመገንባት ስራ ተጀመረ። However, the Soviet Union launched an atomic weapon in 1949, initiating the Cold War nuclear arms race. ከዛ አሜሪካ እንግዲህ ጃፓንን ከደበደበች በኋላ ራሽያም የራሷ የሆነ የአቶሚክ ዊፐን ምስረታ ጀመረች ወይም ማምረት ጀመረች ማለት ነው። መቼ? በ1949። Both sides were competing to acquire more nuclear weapons than the other. ከሌሎች ሀገሮች በተሻለ ሁኔታ ሁለቱ ሀገሮች አሜሪካና ራሽያ የጦር መሳሪያ ስፔሻሊ የኒውክሌር ዊፐን ምርቱን በከፍተኛ ሁኔታ ማጣጣፍ ጀመሩ ማለት ነው። ፍክክሩ ጀመረ። አንደኛው ሀገር የሆነ መሳሪያ ሲመሰረት ሌላኛው ሌላ ኦኬ ፍክክሩ ጨመረ ማለት ነው። They also attacked to create more powerful weapon. Okay? They also attempt creating more powerful weaponry. ሌሎች በጣም ሞደርን የሚባሉ በጣም ፓወርፉል የሚባሉ የጦር መሳሪያዎችን መመስረት መገንባት ጀመሩ ማለት ነው፣ ወይ ሙከራ አደረጉ። ለምሳሌ in the 1950s tension grew between the two superpowers. አሁን በ1950ዎቹ በሁለቱ ሱፐር ፓወር ወይም በሁለቱ ሀያላን ሀገራት መካከል ከፍተኛ የሆነ ቴንሽን ወይም ውጥረት ተከሰተ። The American worried about an advancing tides of the communism followed the success of the communist revolution in Asia. ነገር ግን አሜሪካ በኤዥያ ምድር ላይ በከፍተኛ ሁኔታ ኮሙኒዝም የሚባለው ነገር እየተስፋፋ መምጣቱ በከፍተኛ ሁኔታ አሳሰባት፣ አስጨነቃት። America's worried about the advanced tides of the communism followed the success communist revolution in Asia. ኤዥያ ምድር ላይ ወይም ኤዥያ ላይ ኤሽያ ነው የምንለው አማርኛ ኤሽያ ወይም ኤዚያ ማለት ነው። በኤዚያ ምድር ላይ ኮሙኒስት ሪቮሉሽን ወይም አብዮት መመስረቱ አሜሪካን በከፍተኛ ሁኔታ አሰጋት ወይም አስጨነቃት ማለት ነው። In 1949 ሞዘዳንግ ወይም ሞሰታንግ ወይም ሞዘዶንግ established the Chinese Communist Government. በ1949 ቻይኒዝ ኮሙኒስት ገቨርንመንት ተመሰረተ።
In 1950 communist North Korea invaded South Korea. communist North Korea የሰሜን ኮሪያ ደቡብ ኮሪያን ወረረ ማለት ነው። There were a strong communist movement in Vietnam. ቪየትናም ላይ ስንመጣ ከፍተኛ የሆነ የኮሚኒስት ሙቭመንት ወይም እንቅስቃሴ ነበር። ይሄ አሜሪካን በከፍተኛ ሁኔታ አሰጋት። ምክንያቱም ኤዥያ ላይ ከፍተኛ የሆነ የኮሚኒስት እንቅስቃሴ እየተካሄደ ስለሆነ ሶል አሜሪካ ስጋቻ ፈጠረ ማለት ነው። The army series was intensified as both power invested a huge amount of their budget in the production of armament. The army race was intensified as both power ስንል ሶቪየት ህብረትንና አሜሪካን ማለት ነው። ከፍተኛ የሆነ በጀት ነው የሚበጅቱት ምን ለማድረግ the production of armament ወይም የጦር መሳሪያን ለማሳደግ ወይም ፕሮዲዩስ ለማድረግ ከፍተኛ የሆነ በጀት ምን ይሉ ነበር ይበጅቱ ነበር ማለት ነው። አሜሪካን በሉት ሶቪየት ህብረትም ሁለቱም ማለት ነው። ኦኬ መልካም እንቀጥል። አርሚ ሬስ ታይምላይኑን ነው እስቲ መቼ ምን ተመሰረተ የሚለውን ነገር ስናይ in 1952 American exploded the hydrogen bomb 2500 times more powerful than the atomic bomb. በ1952 አሜሪካ ሃይድሮጅን ቦምብ መሰረተች። ሃይድሮጅን ቦምብ እንግዲህ 2500 ጥፍ ያክል ሞር ስትሮንገር ነው ከማን አንፃር ከአቶሚክ ቦምብ አንፃር ማለት ነው። ከአቶሚክ ቦምብ አንፃር ስናወዳድረው 2500 ጥፍ ያክል ፓወርፉል ነው። መቼ መሰረተችው? በ1952 አንድ ያዙልኝ። ሁለተኛ in 1953 the Russia produced hydrogen bomb again. ራሽያ ማውንም ቀጥላ ከአመት በኋላ ሃይድሮጅን ቦምብ አሜሪካ የሰራችውን ሃይድሮጅን ቦምብ መስራት ቻለች። ሬሱ ወይም ፍክክሩ ጨመረ። in 1953 up to 55 this was a period of soft relation ታው ይባላል between the USA and Soviet Russia. በእነዚህ ሁለት ዓመታት መካከል በ53 እና በ55 ወይም ከ53 እስከ 55 ድረስ በሁለቱ አገሮች መካከል ሶፍት የሆነ ሪሌሽን ወይም ለስለስ ያለ ግንኙነት ተፈጠረ። ቢኮዝ ሁለቶችም የጦር መሳሪያቸው ከፍተኛ ደረጃ ደረሰ ማለት ነው። The factors that contribute to the development were the death of Joseph Stalin and his successor Khrushchev came with the policy of de-Stalinization and peace coexistence. ባጭሩ ከ1953 እስከ 55 ድረስ ሁለቱ ሀገሮች ሶፍት የሆነ ሪሌሽንሺፕ ሊጀምሩበት የቻሉበት ምክንያት ወይም ታው የሚባል ነገር የተጀመረበት ምክንያት ምንድነው ካል ጆሴፍ ስታሊን ወይም የሶቪየት ህብረት መሪ የነበረው በመሞቱና በሱ ፋንታ ክሩቾቭ የተባለ ሰው ተተካ። ክሩቾቭ ስሙ አይያስም እዚህ ጋር ክሩቾቭ በለው ክሩቼቭ ተተካ። ክሩቼቭ እንግዲህ የሱ አይዲዮሎጂ ምንድነው? ፒስ ኮኤግዚስታንስ በጋራ ለመኖር ሰላም ያስፈልጋል የሚል አይነት ማለት ነው። ስለዚህ በጋራ ለመኖር ፎር ኮኤግዚስታንስ ፒስ ያስፈልጋል ሲል በሁለቱ ሀገሮች መካከል ምን ሆነ? ሶፍት የሆነ ሪሌሽንሺፕ ተፈጠረ ማለት ነው። 21 August 1957 ምን ሆነ? First ICBM missile was launched by USSR. Okay? International ወይም ኢንተርኮንቲኔንታል ባሊስቲክ ሚሳይል ማለት ነው። ICBM ኢንተርኮንቲኔንታል ባሊስቲክ ሚሳይል ሀጉር አቋራጭ ነው። ሀገር አቋራጭ አይደለም፣ ሀጉር አቋራጭ። ከአውሮፓ ተነስቶ አፍሪካ፣ ከአፍሪካ ተነስቶ አሜሪካ፣ ከአሜሪካ ኤዥያ ሊደርስ የሚችል ሚሳይል ማለት ነው። ስለዚህ ICBM ኢንተርኮንቲኔንታል ባሊስቲክ ሚሳይል በማን በራሺያ ተመሰረተ። For August 1957 again the Soviet launched the first earth satellite known as ስፑቲንክ የሚባል ሳተላይት አመጠቀች። ማን? ራሺያ። ኒኩሌር አርሚ ሱፐርማሲ ቢካምስ ኢን ዘ ሃንድ ኦፍ ራሺያ ኢን 1957። ስለዚህ በ1957 ራሺያ የሚሊታሪ ሱፐርማሲውን ወይም የበላይነቱን ተቆጣጠረች ማለት ነው። Another development in the army race was the invention of ICBM intercontinental ballistic missile ነበረ ሌላው ሬስ ወይም ፍክክር ማለት ነው። The Russia were the first to produce ICBM. ICBM was the nuclear war that carried a rocket powerful to hit America when fired from Russia. ይህ ባሊስቲክ ሚሳይል ወይም ኢንተርኮንቲኔንታል ባሊስቲክ ሚሳይል እንግዲህ የተመሰረተበት ዋነኛው ምክንያት ራሺያ ላይ ሆኖ ሲተኮስ አሜሪካን ሊመታ የሚችል የጦር መሳሪያ ነው።
አይታችኋል ፍክክሩ በምን ያህል ደረጃ እየጨመረ እንደመጣ። Soon the America produced their version known as the Atlas. አሜሪካ ደግሞ ራሷን ለመከላከል ስትል አትላስ የተባለ ባሊስቲክ ሚሳይል ፕሮዲዩስ አደረገች ማለት ነው፣ ወይም መሰረተች። ኦኬ ስለዚህ ፍክክሩ ጨመረ። ይሄ ሚሳይል ነው፣ ኢንተርኮንቲኔንታል ባሊስቲክ ሚሳይል ይባላል። ይሄ እንግዲህ ሀጉር አቋራጭ ተወንጫፊ ሚሳይል ነው። The army raised between the two superpowers increased fear and hostility on the parts of the country involved in the race and world at large. የሁለቱ እንግዲህ ሱፐር ፓወር ወይም የሁለቱ ሀያላን ሀገሮች ፍክክር በከፍተኛ ሁኔታ ለሌሎች ሀገሮች ስጋቻን ፈጠረ። ቢኮዝ ይሄ እንግዲህ የጦር መሳሪያ ሀገር አቋራጭ ከሆነ እኛን ሁላ ይነካል። እነሱ ሁለቶች ሀገሮች ብቻ የሚያደርጉት ሳይሆን እኛን ሁላ ይነካል ማለት ነው። ናይት ዳይስ ባውን ጊዜ እየመሰረቱት ያሉት የጦር መሳሪያ ዓለምን በእነ ፊው ሚኒት ጸጥ ሊያደርግ የሚችል የጦር መሳሪያ ነው እየመሰረቱት ያሉት። ዓለምን ሊያጠፋ የሚችል ባንድ ሊያጠፋ የሚችል የጦር መሳሪያ ነው እየገነቡ ያሉት ናይት ዳይስ። አሁንም ሁለቱ ሀገሮች they are super power። ኦኬ ለምሳሌ ራሺያ እና ዩክሬን ባደረጉት ጦርነት ከዩክሬን ጎን ምዕራባውያን አይታችሁ ከሆነ እና አሜሪካ እርዳታ ሲያደርጉ የገንዘብ እርዳታ የጦር መሳሪያ እርዳታ ሲያደርጉ ነበር። ለማን? ለዩክሬን። ቀጥታ ራሺያ ሊገጥሙ አልቻሉ። ለምን? ራሺያ የራሷ የሆነ ከፍተኛ የሚባል የጦር መሳሪያ አላት ዓለምን ሊያጠፋ የሚችል። ስለዚህ ሁለቱ ተፈራርተው ነው ያሉት። Moreover, it had displaced more productive forms of the investment. For instance, the Soviet Union's economic difficulty were certainly aggravated by a very high proportions of the gross domestic production devoted to army. እንግዲህ ሶቪየት ዩኒየን ኢኮኖሚ ከፍተኛ ችግር ውስጥ ገብቶ ነበር። ለምን ከተባለ ይህን የጦር መሳሪያ አሳድጋለሁ ስትል አብዛኛው በጀቷን ለጦር ታውሎ ነበር ማለት ነው። ይሄ ለአርማመንት ወይም ለጦር ኃይል ግንባታ ከፍተኛ የሆነ ኢኮኖሚ ወይም በጀት ስለነበረ ኢኮኖሚዋ ዲፊካልት ሆኖባት ነበር ይላል። The weapon race was an impact of the poorer country as well, because those emerging countries were a victim of debt issue as they imported more weapons from the manufacturer. እንግዲህ የጦር መሳሪያ ፍክክሩ ወይም ውድድሩ ሀገሮችንም ችግር ውስጥ የከተተ ነበር። ምክንያቱም ሀገሮችም እየተበደሩም ቢሆን ራሳቸውን ሉዓላዊነታቸውን ለማስከበር ሲሉ ከሚያመርቱ ሀገሮች ላይ ይገዙ ነበር ማለት ነው። ለምሳሌ እና ደሴኛ ነገር መውሰድ ይችላልላችሁ። የጦር መሳሪያዎች ሲመጡ ታያላችሁ። የጦር መሳሪያ ኢትዮጵያ ውስጥ አለ የሚመረተው። ራሺያን ሰራሽ ሲባል ተሰማላችሁ፣ የቱርክ ሰራሽ ሲባል ተሰማላችሁ፣ አሜሪካን ሰራሽ የጦር መሳሪያ ሲባል ተሰማላችሁ። ስለዚህ እኛ የጦር መሳሪያ እናመርተው ኢንስቴድ እንገዛለን። ተበድረን ዶላር ተበድረን እንገዛለን። ያ ማለት ኢኮኖሚያችንን እያቀጨጨው ነው ማለት ነው፣ ወይም ከፍተኛ የሆነ ችግር ውስጥ እየከተተን ነው ማለት ነው። እኛም ብቻ ሳይሆን አብዛኛው ደሃ የሚባሉ ሀገሮች especially the African continent. So the army race intensified the probability of war by undermining military stability and damaging political relation. ባጭሩ እንግዲህ አርሚ ሬዝ ፖለቲካል ሪሌሽን ዳሜጅ ያደርጋል። ኦኬ ወይም ሚሊታሪ ስታቢሊቲ ላይኖር ይችላል። ሚሊታሪ ስታቢሊቲ ማለት አንደኛው ሀገር ከፍተኛ የሆነ ሚሊታሪ ፓወር ይኖረዋል፣ አንደኛው ዝቅተኛ። ከዛ በሁለቱ ሀገሮች መካከል የሻከረ ሪሌሽን በኖረ ጊዜ ግጥሚያ ይጀመራል። ከዛ ከፍተኛ የሆነ ውድመት ይከሰታል ማለት ነው። ለምሳሌ እንበልና አሁን የኛ ሀገር ከፍተኛ የሆነ ጦር መሳሪያ አላት ማለት ምን እንዳቅሟ ማለት ነው። ከፍተኛ ስል ያውላ በብድርም በምንም በሉት አለ። ግን ይሄን ያህል ይዛ አንድ ታላቅ የምትባል ሀገር ስፔሻሊ አሜሪካ ወይም ከአውሮፓ አንዷን ሀገር ጠርተን ወይ ብሪቴን ወይ ፈረንሳይ ልትሆን ትችላለች ልቅጠን ብላ ብትመጣ ምንም አማራጭ የለንም እንጂ ከመስጠት በስተቀር። ቢኮዝ እነሱ ከፍተኛ የሚባል የጦር መሳሪያን ቢውልት አድርገዋል፣ ገንብተዋል። እኛ ያለችን የጦር መሳሪያዎች ትንሿ አኳ ከነሱ የመጣች ነች። በብድርም በሉት የሆነ ነገር በመስጠት የመጣች የጦር መሳሪያ ነች። ስለዚህ ሀገሮችም በዊፐን ሬስ ምክንያት ተጽዕኖ ወይም ችግር ደርሶባቸዋል ለማለት ያክል። ሶ ጌስ እንግዲህ የዛሬው ክላስ ይሄን ይመስል ነበር። ኦልሞስት አንድ ሰዓት ከምናምን ያክል ፈይተናል። በጣም ረጅም ነው። ዳትማቻ አሰልች ነው ብዬ አላስብም።
ቢሆንም በሶስተኛው ክፍል እንገናኛለን። ሲቹዌሽንስ ኢን ኤዥያ ዱሪንግ ዘ ኮልድ ዋር ጃፓን፣ ኮሪያ፣ ቻይና እና ቪየትናም። በቀዝቃዛው ጦርነት ጊዜ ኤዥያ ውስጥ የነበረው ሁኔታ ምን ይመስል ነበር? ስፔሻሊ ጃፓን፣ ኮሪያ፣ ቻይና እና ቪየትናም ላይ ምን አይነት ሁኔታዎች ነበሩ የሚለውን በሶስተኛው ክፍል የምናይ ይሆናል ማለት ነው። ሁለተኛው ክፍል ላይ ነው በጣም ሰፊ እንደሆነ እንግዲህ ምንም ማድረግ አንችልም። ቢኮዝ አንድ ቶፒክ ነው እንግዲህ የሆነው ማለት ነው። በተረፈ ለዚህ ዩቲዩብ ቻናል አሁንም አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ሶስተኛው ክፍል እንዲሰራላችሁ እንግዲህ ኮሜንት ሴክሽን ላይ ፓርት 3 በማለት ወይም ኔክስት ፓርት በማድረግ ቴክስት አድርጉ ወይም ኮሜንት አስቀምጡ። ከዛ በተጨማሪ የራሳችሁ ሀሳብ አይዲያ እንዳለ ሆኖ ማለት ነው ላይክ በማድረግ እንግዲህ ሰፖርት ወይም ድጋፍ ማድረግ ትችላላችሁ ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።